ስሜ ካሳነ ሻምፖ ይባላል። አባራ ቀበሌ ዳንግላ ወረዳ ላታ ጎጥ ነው። ያው ምኖረው የገበሬ ማህበር አካባቢ ነው። ስራዬ ያው በከብት እርባታ የተሰማራሁ ነኝ። አንዳንድ ግብርና ምሰራለሁኝ። ከብቶችን አረባለሁ። በወተትም እጠቀማለሁ። ጥጆችንም በመሸጥ እጠቀማለሁ። ብዙ ጥቅም አግኝቼበታለሁኝ። አዳዲስ የግብርና ቴክኖሎጂዎችን የማገኘው ከገበሬ ማሰልጠኛ በመሄድና አንደኛ ከገበሬ ማሰልጠኛ በመሄድ ትምህርቱን እወስዳለሁ። ሁለተኛ ቤት ለቤት ባለሙያዎች በሚያስተምሩኝ፣ ሶስተኛ ደግሞ በልማት ቡድኖች አማካኝነት በምናገኘው ጎረቤታሞች በምናገኘው ትምህርት አዳዲስ ቴክኖሎጂዎችን አዳዲስ ትምህርቶችን እናገኛለን። ከዚህ በተጨማሪ በቀበሌያችን በቪዲዮ የተደገፈ ትምህርት ኤክስቴንሽን እናገኛለን። አሰራሩም ቀደም ብለው የተገበሩ ገበሬዎችን በመቅረጽ ሌሎች ገበሬዎች ያን ቪዲዮን እያዩ እንዲማሩበት ይጠቅማል። ይህ ሁሉ ትምህርት የሚሰጠን በከብትም እርባታ፣ በሰብል ማመራረጥ፣ በግብርና ሙያዎች፣ በቀበሌው የግብርና ባለሙያዎች አማካኝነት ነው። አዳዲስ የግብርና ትምህርቶችን ለማወቅና በጣም ብዙ ጥቅም አለው። አንደኛ ጉልበትን ይቆጥባል። ሁለተኛ ምርታማነታችንን ይጨምራል። ጉልበታችንን ቆጥበን ምርታማነታችንን ጨምረን ልጆቻችንን የተሻለ ትምህርት እናስተምራለን። እኛም ውጤታማ እንሆናለን። ብዙ ጥቅም ነው ያለው። ከቀበሌያችን በተሰሩት የማስተማሪያ ቪዲዮዎች አንዱ እኔ የተሳተፉበት ሲሆን የተሳተፉትም በምርጥ ላም ወተት አመጋገብ፣ ብሪንጡ እንዴት አድርገን እንደምንሰጥ፣ ፋጉሎ እንዴት አድርገን እንደምንሰጥ፣ እንዴት እንደምንከባከባቸው ይሄን የሚያስተምር ነው። ልቀረጽበት የቻልሁበት ምክንያት ከዚህ ቀደምም ያው ሞዴል በመሆኔ የተማርኩትን ትምህርት ለገበሬዎችም በአጠገቤ ላሉትም አስተምር ነበር። በኋላም ያው ስራዬን ተግባራዊ እያደረግኩ ባለሙያዋም ከጎኔ ሆና ቀደም ብቻዋን ነበር የምታስተምር። አሁን ገና እኔም ያው ሞዴል ሁኜ የአስተማሩኝን በመተግበር ስለምሰራ ያው በቪዲዮ ተቀርጬ ሌሎቹም የኔን ተሞክሮ ወስደው እንዲማሩና የተሻለ ውጤታማ እንዲሆኑ ለማስተማር በመጓጓት የተነሳ ይህንን ተቀርጬ ለማስተማር እዚህ ውስጥ ለመግባት ችያለሁ። ለአካባቢዬ በዚህ በቪዲዮ ተቀርጬ በመስራቴ የሰጠኝ ጥቅም አንደኛ ድካሜን ቀንሶልኛል። ምክንያቱም በየቀኑ አሳይኝ አስተምሪኝ ሲሉ ስለነበረ በአንዴ ያው ነገር በአይን ይገባል እንደሚባል በቪዲዮ ሲያዩት የሰራሁትን ስራ ወዲያውኑ እነሱም ገብቷቸው ለመስራት ችለዋል። ሁለተኛ ደግሞ ያው ለእኔ ያለኝ በጣም ክብር ሰጥቶኛል። ስራዬን አይተው ብዙዎች አድንቀውኛል። ይህን ጠቅሞኛል። ከዛ በተጨማሪም በራስ መተማመኔን ጨምሮልኛል። ለምሳሌ ጥጆችን በመግዛት በማድለብ በመሸጥ ያንን በመስራት ብዙ ጥቅም ሰጥቶኛል። እዚህ ቪዲዮ በመስራቴ ስራውን በመቻሌ ጥጆቹን እያዳበርኩኝ እንድሸጥ፣ ወተት ላም ወተቷን እንድሸጥ ብዙ ነገር ጠቅሞኛል። ሌሎቹም ደግሞ የኔን እያዩ በጣም እየሰሩና የኔን ትምህርት እየወሰዱ ስለሆነ በጣም ደስተኛና የራስ መተማመን አለኝ። ለምሳሌ የኔ ቪዲዮ ከመሰራቱ በፊት ይገዙና አመጋገቡን ስለማይችሉበት ይከሳሉ፣ ይሞታሉ፣ ጥቅም የማያገኙ ነበር። የኔ ቪዲዮ ከተሰራ ወዲህ ግን ብዙዎች ትምህርት አግኝተው በሰፊው አንድ ሁለት እንደውም ከዛ በላይ እያረቡና እየተጠቀሙ ነው። አመጋገቡን፣ አያያዙን ብዙ ብዙ ትምህርት አግኝተው በቪዲዮ የተነሳ አሁን ብዙ ጥቅም አግኝተውበት በብዛት በብዛት እየተጠቀሙ ነው። በቪዲዮ ተሳትፌ ልምዴን በማካፈሌ ጥቅሞ ይሄ ብቻ አይደለም። እሷ ሴት አርሶ አደር በመሆኗ ይህን ሁሉ ስትሰራ እኛስ ለምን አንሰራም በማለት በመነሳሳት እንዲሁም አዲስ አሰራርን ሰርተው ተቀርጸው ልምዳቸውን ለማካፈልና መንፈሳዊ ቅናት አድሮባቸው እኛስ ለምን ተቀርጸን ጥሩ ስራ ሰርተን ለሌሎች ተሞክሯችንን አናሳይም በማለት በመነሳሳት ላይ ይገኛሉ። እንደኔ አይነቶች ሴት አርሶ አደሮች
መነሳሳትን አቅም ፈጥሮባቸዋል። የመስራት ፍላጎታቸው ጨምሯል። በብዛት በሰፊ ሰርተው ለመለወጥ እንደውም ለማይችሉት ለማያውቁትም ልምዳቸውን ለማካፈል በጣም በጣም አቅም ፈጥሮላቸዋል። የስራ ፍላጎታቸውንም ፈጥሮላቸዋል። በአጠቃላይ እኔ በዚህ ቪዲዮ ላይ በመስራቴ እኔ አንድ ነኝ፣ ግን ብዙዎች በሺ የሚቆጠሩ ወንዶችም ሴቶችም የኔን ተሞክሮ አይተው ሰርተው በመለወጣቸው በጣም የመንፈስ እርካታ አለኝ። በጣም ደስተኛ ነኝ። ያው ብዙዎች ተምረውበታል። በዚህ ደስተኛ ነኝ። በመጨረሻም ለምሳሌ ብዙ ሴት አርሶ አደሮች አሉ። ልምዳችን የምንካፈል የነበረው ስንገናኝ ባፋችን ነበር። አሁን ግን ብዙ ሺ አርሶ አደሮች አሉ እንደ እኔ በዚህ በቪዲዮ ተቀርጸው ልምዳቸውን ለሌሎች እንዲያካፍሉ ስል መልእክቴን አስተላልፋለሁ።